ዓለም ጉዱዋን በእንግሊዘኛውም በአማርኛውም ትርጓሜ ተሰክማለች። ሰርክ ያደረ የሚሰማው ጉዳይ ከፊሉ ወቸጉ ሲያሰኝ አንዳንዱ ደግሞ እንደ ቢሉ ጉድ ሳይሰማ ያስብላል። አዱ አግራሞትን የሚጭሩ ጉድ የሚያስብሉ ጉዳዮች ምንድናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃድንቅ ጉዳዮች ከupi.com እና ኦሪት ሴንትራል ድረገጾች በሰፊው ተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉትን ጉዳዮች እንነግራችኋለን። በእመቤት ሳይት ሰናርቷል። ሚኪያ ሳይል ያቀርብላችኋለሁ። የመጀመር ያደረግ ነው ወይ ጉድ ሰው እንዴት እንዲል ያድርግ ይችላል ያስባለና በአለም የመገናኛ ብዙሃን እየተሰራጨ በአለም ላይ ባልተለመደ ሁኔታ የሚደረጉ ጉዳዮችን የሚዘግበው ኦሪት ሴንትራል የተባለው ድረገጽ ላይ የደረሰን የአንድ ኢትዮጵያዊት ጉዳይን እንገራችሁ። የሰው ልጅ ምግብ ሳይበላ ለሰዓታት ሲቆይ ድካም፣ ለቀናት ሲቆይ መጠውለግ፣ አለፍ ካለ ደግሞ ሞት የሚያመጣው ምግብን ያለመብላት ጉዳይ ለ16 አመታት ምንም አይነት ምግብ ሳትበላና ይህን ንግድ አሰችው ወጣት ሙሉወርቅ አምባው ታሪክን እንገራችሁ። ሙሉወርቅ የ16 አመታት ስትሆን የኮንታ ልዩ ወረዳ ነዋሪ ናት። ተወልዳ ባደገችበት አካባቢ ትምህርቷን የተከታተለች እንስ 10 አመቷ ላይ ለመጨረሻ ጊዜ የበላውት ምስር ወጥ ነው የምትለው ሙሉወርቅ አምባው ምግብ ሆነ ውሃ ተቀመሰች 16 አመት አልፈዋል። እንዴት ይሄ ሊሆን ይችላል? የሚያስብለውን ጉዳይ ለማረጋገጥ የሀገር ውስጥ ጎብኚዎችና ተመራማሪዎች የውጭ ሀገራት ጎብኚዎች ወደ መኖሪያ ቦታዋ በየጊዜው ያቀናሉ። አረ ይሄ ሊታመን አይችልም፣ እንዴት ሊሆን ይችላል ያሉ የጤና ባለሙያዎችም ምርመራ አድርገውላታል። ነገር ግን ምንም አይነት ምግብ ሆነ ፈሳሽ ነገር በአንጀቷ ውስጥ እንደሌለ ረጋግጠዋል። ስንቱ ለሆዱ ሲል ስንት ነገር ያደረገ ባለበት በዚህ ዘመን ምንም አይነት ምግብ ሆነ ውሃ ለመቅመስ መታደል ይባል ይሆን? ፖለቲካን ያየነው ሀገረ ቻይና የማትሰራው ምንድነው ያስባለንና ከተሞች አካባቢ እንኳን እንደ ልብ የማይሰራው በቻይና ግን በረሃ ላይ ተከለውን አንድ ነገር እንገራችሁ። በግንቦቱር በቻይና ኩምታግ በረሃ በሚንሻ ተራራ የሚደረግ ተወዳጅ ትርፍ ጊዜ ማሳለፊያ ነው የግመል ግልቢያ። ታዲያ ይህ እንቅስቃሴ ጭልጥ ባለ በረሃ የአሸዋ ክምር በበዛበት አካባቢ የሚደረግ ነው። ይህ አካባቢ ላይ በ2023 ወደ 2400 የሚጠጉ ግመሎችና በቀን እስከ 10000 የሚቆጠሩ ቱሪስቶች በሚንሻ ተራራማ ስፍራዎች ተገኝተው ነበር። ያኔ ታዲያ ከፍተኛ የትራፊክ መጨናነቅ ፈጥሮ ነበር። እንዴት ይሄ ይሆናል ያሉት ያካዩ ባለስልጣናት በዚህ አመት ልም ማለው በረሃማ ስፍራ ላይ የግመል ትራፊክ መብራት መትከላቸውን የተሰማው። ምድረበዳ የሆነ ቦታ ላይ እንዴት ይተከል ቻለ የሚለው ጉዳይ አነጋጋሪ ቢሆንም ሁሉን ሞካሪያ ቻይና ሰርተዋለች። ኮሬና ጉድ ሳያሰማ መስከረም አይጠባ ያስባለ ጉድ እናሳልፋችሁ። በአሜሪካ መምራብ ቴክሳስ የሚገኝ አንድ የገበያ ማዕከል ጣራ ውስጥ ማንም ሰው ሳያስተውላት ለአንድ አመት ያህል የኖረችው የ34 አመት ወጣት ታሪክን ልናወጋችሁ ነው። ወጣቷ ስራ አላት፣ ነገር ግን ቤት የላትም። ስለዚህ ምን ማድረግ እንዳለባት አወጣች አወረደች። በአንድ ፋሚሊ ፌር የተሰኘ የገበያ ማዕከል ውስጥ በጣራው ላይ ኑሯን ለማድረግ ተወስናለች። ይህን ድርጊቷን ማንም ሰው ሳያውቅ ለአንድ አመት ያክል የኖረችው ወጣት በአጋጣሚ የገበያ ማዕከሉ ኤሌክትሪክ ገመድ ተበላሽቶ ባለሙያዎች ሊጠግኑ ወደ ጣራው ሲገቡ ኮምፒውተርና የሻይ ማፊያ ማሽን አስገብታ የምትኖር ወጣት ያገኛሉ። ሰዎቹ የጠሯቸው ፖሊሶች ይዘው ማናዘዝ ጀምራሉ። ምክንያቱ ምንድን ነው? ምን ለማድረግ ነው እዚህ የገባሽው? መቼስ ነው እዚህ የገባሽው እያሉ ሲጠይቋት ለመኖር ነበር መልሷ። ስራ አለኝ፣ ነገር ግን ቤት የለኝም። ስለዚህ እዚህ ገብቼ መኖር ጀመርኩ ስትል ተናግራለች። ችግር አያደርገው የለብን ይሻል ወይስ ችግር በቂ ቢያስበላል? ፍርዱን እናንተ ሰጠን። አንድ ሌላ ጉዳይን ጨምር። በሀገረ ጃፓን በቶኪዮ ከተማ የተሳተ ተዛዝ የሚቀርብበት ሬስቶራንት አለ። ምናልባትም ወደ ሬስቶራንቱ ገብተው አሳ ብለው አዘው ውሃ ወይም ሻይ ሊመጣልዎት ይችላል፣ አሊያም ሌላ ነገር። እኔ እኮ ይህን አላዘዝኩም ይሉም ይችላሉ። ነገር ግን እሱን ቃሎትን የሚሰማዎት አያገኙም። ለምን ካሉ ደግሞ በዛ ሬስቶራንት ውስጥ የሚያስተናግዱ ሁሉም ሰዎች የመርሳት ችግር ያለባቸውና ትዛዛትን የሚረሱ ናቸው። የሬስቶራንቱ ዓላማ የመርሳት ችግር ያለባቸውን ሰዎች ጠቃሚ መሆናቸውን እንዲረዱ ለማድረግ የተከፈተ ነው። መቀላቀል የሌለበት ምግብ ተቀላቅሎ ወይም የተሳሳተ ትዕዛዝ መቀበል ምንም ማለት አይደለም። በ2015 ዓመተ ምህረት የተመሰረተው የሬስቶራንት ውስጥ ምናልባትም አስተናጋጆቹ ሁለት ጊዜ ውሃ ይዘው ሊመለሱ ይችላሉ። ይህ ምንም ማለት አይደለም።
የሬስቶራንቱ ባለቤት ስለ ሬስቶራንቱ አመሰራረት ሲናገሩ የመርሳት ችግር ያለባቸውና የሌለባቸው በአንድነት በሰላም እንደሚኖሩ ለማሳየት ነው ሲሉ ነው የተናገሩት። የሬስቶራንት አሁን ላይ የቱሪዝም መዳረሻ እየሆነም ነው። ጃፓን እንደምን ሰለጠነች አሉት ከበደ ሚካኤል። ያስተዋሉት ነገር ምን ያክል ጥልቅ እንደሆነ የሚያሳይ ጉዳይ አይደለም ምን ትላላችሁ? ውድ ቤተሰቦቻችን ጉዳያስ ብላሉ ያልናቸው ሐሳቦች መራርጠን ወደ እናንተ የምናቀርብበት የጉዳያለም መሰናዳችን ይነበር። ሳምንት ዓለምን ጉዳያስ ሰኝ ጉዳዮች ይዘን እንገናኛለን። መልካም ሳምንት።